ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የወዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነቱ በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቱ ይጥብቆታል በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታስበባቸው ልዩ የመድረክ ዜማዎች ዘና ይላሉ ልዩ ቪአይፒ ሳሎኖቻችንን አገልግሎት መስጠት ስለጀምሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ የበረከት ጾም ይሆነልን ቶርቶች የባህል ምግብ አዳራሽ ገርጂ መብራታይ ይህ አባዜ ነው ናሁም ባርኒ ከትላልቅ ባለሥልጣኖች ጋር ዕለታዊ እንደምናልክና እንደምናደርክ ግንኙነት ያለው የእስራኤሉ ዮድዮት አህሮኖት ጋዜጣ አምደኛ ነው ጸሐፊው ዴቪድ ሬምኒክ ሲያስተዋውቃል ዘ ላይ ፋርሷ ኢራን ጎፈሬዋን ነቅሳ አዊዳዊቷ እስራኤል ላይ ከ 3 መቶ በላይ ሚሳይሎችና ሰዋልቦች በይፋና በአደባባይ ማዥጎድጎዷን ተከትሎ እስራኤል ባለፈው አርብለት የምትሰጠው ምላሽ ምንድን ነው የሚለውን እንቆቅልሽ ለመፍታት ጋዜጠኛው ጥቃቱን ካዘዙ ሹማምንት መካከል አንዱን ከጥቃቱ በፊት ማናገር ችሎ ነበረ ባለሥልጣኑ የጥቃቱን ስትራተጂና ታክቲክ ምክንያት መዝኖ የሚያሳይ ምላሽ ለመስጠት መጽሐፍ ቅዱስ ገለጥ አሉት የንጉሥ ሳኦልን የመጎናጸፊያ ቅዳጅ መጽሐፈ ሳሙኤል ምዕራፍ 24 ሳኦል ከመላው እስራኤል የተመረጡ 3 ሺህ ሰዎችን ይዘው ዳዊትና ሰዎቹን ለመፈለግ የሜዳ ፍየሎች አለት ወደ ተባለው አቅራቢ ሄደ ሳኦልም በመንገድ ዳር ወደ ነበረው ወደ አንድ የበጎች ማደሪያ በደረሰ ጊዜ ዋሻ አግኝቶ ወገቡን ሊሞክር ወደዚያ ገባ ዳዊትና ሰዎችም ከዋሻው በውስጠኛ ቦታ ተቀምጠው ነበረ ዳዊትም በልቡ እየተሳበ ሄዶ የሳኦልን የልብስ ጫፍ ማንም ሳያውቅ ቆርጦ ወሰደ ከዚያም ዳዊት ከዋሻው ወጥቶ ሳኦልን ጌታዬ ንጉሥ ብሎ ጠራሁ አባቴ ወይ የልብስ ቁራጭ ያው በእጀ ላይ ተመልከትሽ የልብስን ጫፍ ቈረጥኩ እንጂ አልገደልኩም አለሁ ለጋዜጠኛው በሳኦልና በዳዊት ተምሳሌ የተነገረው የኢራንን መጎናጸፊያ ልብስ ጫፍ እንቆርጣለን ማለት ነበረ እስራኤል የኢራኗ ስትራቴጂክ ከተማ ኢስፋሃን ላይ የወሰደችው እርምጃ ባሕሪና መልእክት ይሄ ነው ምክንያቱም በዚህ በኩል ግጭቱ ወደ ለየለት ጦርነት እንዳይፈነዳ ታቀቢ ያሏትን ምዕራባውያንና አረባዊ ወዳጆቿን አደራ ለመጠበቅና ለፋርሷ ኢራን ደግሞ ብፈልግማ እገልሽ ነበር የሚል መልእክት ለማስተላለፍ ወርከር ጸሐፊ ዴቪድ ሬምኒክ ቀጥሎ ያነጋገረው ካሪም ሳድጃ ድፖር ነበረ ሳድጃ ድፖር በካርኔጅ ኢንዶመንት የዓለም አቀፍ ሰላም ተንታኝ ኢራን አሜሪካዊ ነው ወደ ዱባይ በመጓዝ ላይ ነበረ በዕለቱ የእስራኤል ጥቃት የመጽሐፈ ሳሙኤል ምሳሌ ስልጠትን አንስቶ ስለ ነገረው የእስራኤል ጋዜጠኛ ሲያወሳለት ሳጅዳፖር ሳቁን ደቀቀው ወደዚያው ገደማ ነው ትክክለኛ እውነቱን የሚያሳይ ነገር ነው እስራኤል በጥቃቷ የኢራንን የአየር ክልል ለመጣስና እንደ ልብ ለመደብደብ እንደምትችል ያላትን ችሎታ በግልጽ ያመለከተ ነው አለ እንደምታቁትና የአሜሪካ መገናኛ ብዙሃን የስለላና የፖለቲካ ባለሥልጣኖችን ጠቅሰው እንደነገሩን እስራኤል ከኢራን አየር ክልል ውጪ ከጦር ጀቶቿ በተኮሰቻቸው ሦስት ሚሳይሎች ቁልፉን የናታን የኒክሌር ማብለያን ከአየር ጥቃት የሚከላከሉ አየር መቃወሚያችን መታ ማውደሟ ተገልጿል እስራኤል እንዲ ማድረግ ብቃቷን በተለያየ መንገድ ከዚህ በፊትም አሳይታለች ይላል ኢራን አሜሪካ ይተንታኝ ከሁሉም የሚጠቀሰው ዋናው የኢራን የኒክሌር ሳይንቲስት ዋና ሳይንቲስት ሞሰን ፋክሪዛሄን ከዛሬ አራት ዓመት በፊት አብሳርድ ከተማ ውስጥ የገደለችበት ነው ሲል ቀጠለ የእኚህን ታላቅ ሳይንቲስት ሕይወት የቀማው መሣሪያ የተለያዩ ክፍሎቹ በተለያየ ጊዜ ወደ ኢራን በድብቅ እንዲገባ ተደርጎ የተገጣጠመ መትረየስ መሆኑ ይታመናል ተኳሹ ደግሞ ሰው ሳይሆን ሳተላይት ነበረ ብሏል ሳይንቲስቱን መኪናቸው ውስጥ እንዳሉ በጥይት ዝናብ የነዳደለውና የገደላቸው መተየስ ተኳሽ ሳተላይት ነበረ ምንም ዐይነት መረጃና ማስረጃ ያልተወጥቃት ይሄ ይህ የራሽያ ዩክሬን ወይም የቻይና ታይዋን ወይም የእስራኤል ፍልስጤም የግዛትና የሁለትዮች ግንኙነት ውዝግብ አይደለም ይላል ኢራን አሜሪካዊ ተንታኝ ይሄ መልካ ፖለቲካዊ ግጭትም አይደለም ይላል የኢራንና የእስራኤልን ዐይንና ናጫነት ሲያብራራ ይሄ ሪዮት ዓለማዊ ግጭት ነው ከፈረንጅ 979 ጀምሮ የእስላማዊት ሪፐብሊክ ኢራን አገዛዝ ሦስት መሠረታዊ የሪዮት ዓለማዊ አምዶች እስራኤልን መቃወም አሜሪካንን መቃወምና ሂጃብ መልበስ ናቸው ይላል የትኛውንም የእስራኤል ወታደራዊ ወይም ሲቪል መሪ ከኢራን ጋር ቢኖረን ኖሮ የምትሉት ግንኙነት ምንድን ነው ብትጠይቃቸው ከኢራን መንግሥት ጋር ግንኙነታችን በፊት እንደነበረው መልካምና ሰላም ቢሆን ደስ ይለን ነበር ይልሃል ከእስላማዊ ሪፐብሊክ መንግሥት ጋር ግን በፍጹም ይሉሃል ይላል የኢራን መሪዎች እስራኤልን ማጥፋት ይፈልጋሉ ይህ እንዲሆን ደግሞ ማንም ያስገደዳቸው የለም ምርጫቸው ነው ለእስራኤል ደግሞ የግዷን ልትዋጋው የሚገባ ጦርነት ነው ሳጅዳፖር ኢራን ውስጥ የተካሄዱትን የሕዝብ አስተያየት መመዘኛዎችን ተንተረሶ ሲናገር በኢራን ሙላዎችና የሃይማኖት መሪዎችና በጠቅላላ ሕዝቡ መካከል ግልጽ ሆነ ልዩነት አለ ይላል የኢራን መንግሥት ይላል ሲያብራራ የኢራን መንግሥት ራሱን ወይም ሀገሪቱን ወደፊት ከማራመድ ይልቅ አንዲት ሌላ አገርን ለማጥፋት የማለ የተገዘተ ነው አንድም የኢራን መሪ ኢራን ለዘላለም ትኑር ሲላት ስሙም በጨራሽ ነገር ግን የምትሰሙት ሁሌ ሞት ለእስራኤል ሲል ነው ጸረ እስራኤል በመሆንና ደጋፊ ፍልስጥማያን በመሆን መካከል ልዩነት አለ ይላል ተንታኞ ይበልጥ ሲያብራራ የኢራን ሀብት የሚውለው ለሐማስና ለዝላሜክ ጂሃድ እንጂ ለፍልስጤማያን አይደለም ተንታኞ ትንተናውን ይበልጥ ለማስረገጥ የራሳቸው የፋርሶችን አባባል ይጠቅሳል ሳህኑ ከሾረዋ በላይ ይሞቃል ትርጉሙንም ሲያብራራ ሰዎች የኢራን መሪዎች የፍልስጤማያን ወዳጅ ከመሆን ይልቅ ለምን ጸረ እስራኤል ለምን ከሌሎች አረብ አገራት ሁሉ በላይና በበለጠ ጸረ እስራኤል ሆኑ ማለት ነው ይራሪ አባባሉ ከሾርባ በላይ ሳህኑ ሞቀ የሚለውን የፋርሶች አባባል ስተረጎም በነገራችን ላይ አድማጮች ፍልስጤማውያን አረቦች ናቸው ኢራናውያን የሚያነሱት ጥያቄ ስለምን እስራኤልን ለማጥፋት ሲባል የኢራን መሪዎች የራሳቸውን ብሔራዊ ጥቅሞች ሁሉ ገለል ይግባሉ ሲሉ ይጠይቃሉ በኢራናውያንና በተሻለ መጻ ይድላቸው መካከል እንቅፋት የሆነው እስራኤል ወይም አሜሪካ ሳቶን የገዛ መሪዎቻቸው ናቸው ይህንንም ስሜት የምትረዳው አገዛዙ ላይ በሚደረጉ ተቃውሞዎች ላይ ህዝቡ ይዞ የሚወጣውን መፈክር ስሰማ ነው ጠላታችን እዚህ ነው እነሱ ግን አሜሪካናት ይሉናል የሚል ነው በማለት ያስርዳል የዘኒወርከር ጸሐፊ ዴቪድ ይቀጥላል በእስራኤል ውሱን ያጸፌታ ጥቃት እጅግ የበሸቁ ሰዎች የኢራኗ ኢስፋሃን ወይም የቴራን ከተማ ነዋሪዎች ሳይሆኑ ኢየሩሳሌም የሚኖሩ ናቸው የኔታናዩ ካቢኔና የፓርላማ እንደራሴዎች አንዳንዶቹ የፈለጉት የአጸፌታ ምላሽ የኢራንን የኒክሌር ማብለያ ተቋማት ወይም ሰላማዊ ህዝብ ላይ ያንጣጠረ ከባድና አስገራሚ በቀል ነበር የእስራኤል የብሔራዊ ደህንነት ሚኒስትርና የከፉ ሃይማኖታዊ ብሔረተኛነት አቀንቃይ ኤታማር ቤን ግቪር በኢራን የአየር መቃዋሚያ ጦር ሰፈር ላይ የተደረገው ጥቃትን ዳርዴል ነበር ያሉት ልፍስፍስ ምት ወይም ልግ ማለት ነው ቤንግቢርና ቀኛ ክራሪ ወገኖቻቸው ይህንን ልፍስፍስነት ከኢራን ጋር ላለው ግጭት ብቻ ሳይሆን የሚሰጡት ጋዛ ውስጥ እየተደረገ ላለው ጦርነትም ነው ለእነሱ የ ሺህ የጋዛ ነዋሪዎች እልቂት በቂ አይደለም ሙሉ ድል ለመቀዳጀት ገና ሺዎች ሰለባዎች የሚቀሩት ነው ከዚህም ባለፈ በቀኝ አክራሪ ሃይማኖተ ብሔረተኛው ቤንጊቢር ካምፕ ውስጥ ያሉ ብዙዎች ፍልስጤማውያንን ከጋዛ ሙልጭ አድርጎ በማስወጣት በምትኩ የአይሁዳውያን ሰፋሪዎችን መኖሪያ ማስፋፋትን ይፈልጋሉ ዴቪድ ሲቀጥል የሊታንያው መንግሥት የኢራንን ግዙፍ የሰው አልቦችና የሚሳይሎች ውርጅብኝ ያከሸፈበትን አስደናቂ ምከታ ላይ ተመስርቶ ተመርኩዞ በጋዛ ተኩሳቁም ለማድረግ የእስራኤል ታጋቶችን ለቤታቸው ለማብቃት ሊባኖስ የሊባኖስ የድንበር ውዝግብን እልባት ለመስጣት ከሱኒ የአረብ መንግሥታት ጋር ተጨማሪ ስምምነቶችና አጋርነቶችን ለማድረግና ከፍልስጤማያን ጋር ፍትሐዊ ልባት ላይ ለመድረስ ያቀደ እስትራቴጂካዊና ሞራላዊ መንገድ ቢመርጥ ታላቅ በሆነ ነበር ይላል ይሁንና ኔታናዩ እንዲህ ለማስብም ሆነ ለማቀድ አይቻላቸውም ምክንያቱም ሂደቱም ሆነ ውጤቱ እሳቸው ከምንም ነገር በላይ ከፍተኛ ዋጋ ለሚሰጡት የራሳቸውን መጻ ዕድል በሥልጣን ላይ የመቆየት ፍላጎታቸውንና የፍርድ ቤት ጣጣቸውን ግምት ውስጥ ያስገባ አይደለምና ይላል ይህም ቢሆን ግን ይላል ዴቪድ ሁሉንም ትኩረትና ጫና ሙሉ በሙሉ የኔታናዩ ጫንቃ ላይ መጫን ስህተት ነው ይላል ጸሐፊው ዴቪድ ቀጥሎ ያናገረው ሌላው የእስራኤል ግራ ክንፍ ጋዜጣ የሆነው የሐሬፅ ጋዜጣን ኤዲተር አሉፍ ቤንን ነው አሉፍ ሲናገር የእስራኤል መንግሥት አሁን አይደለም የሰላም ሂደቱን ማንሰራራት ቀርቶ ጦርነቱን እንኳ ለማገባደድ አሁን ፍላጎት የለውም ይላል የዚያኑ ያህል ደግሞ ልብ ሊባል የሚገባው ጋዛንና ፍልስጤማውያን በተመለከተ ራሷ ኢራንን ጨምሮ የሱኒ አረብ ኃይሎችም ከእስራኤል ምንም ማግኘት አልፈለጉም ለምሳሌ የኢራንን የሚሳኤል እሩም ታና ሰዋልቦች ወጀብን ከእስራኤል ጋር ሆነው በጋራ የተከላከሉ የአረብ መንግሥታት የእስራኤልን ከጋዛ መውጣት ወይም ሌላ የፍልስጤም ጥያቄን መመለስ ቅድመ ሁኔታ አላደረጉ ጆ እንደዚሁ ሁሉም ነገር ከፍልስጤም ጉዳይ የተነጠለ ነበር ይላል አንዳቸውም እስራኤልን ከጋዛ ለቀሽ ካልወጣሽ ወይም ፍልስጤማውያን እስረኞችን ካልፈታሽ አንከላከልሽም አላሏትም ይላል ከኦክቶበር 7 ጀምሮ የተፈጸሙት ጭካኔዎች ተስፋ የሚሰጥ ታሪካዊ መቋጫ ምሳሌ ቢፈለግ መጽሐፍ ቅዱስ ውስጥ ሳይሆን መልሱ የሚገኘው ዲፕሎማሲ ውስጥ ነው ይላል ዴቪድ የመጀመሪያው የፍልስጤማውያን መፃ ኢንቲፋዳ በፈረንጅ የመጀመሪያው የፍልስጤማውያን አመፃ ኢንቲፋዳ በፈረንች 1987 እንደፈነዳ አሜሪካ በመካከለኛው ሆን አሜሪካ በመካከለኛው ምስራቅና የቀሪው ዓለም መሪዎችን አንድ ላይ በማገናኘት የሰላም ሂደት እንዲጀመር አደረገች የጻድቃን ስብሰባ አልነበርም በ1991 በጦቢያ 1983 የማድሪድ ኮንፈረንስ እንዲካሄድ በር ከፈተ ይህም በመጨረሻ የኦስሎ የሰላም ስምምነቶችን አስገኘ ያ ሂደት ከብዙ ዓመታት ተስፋ በኋላ ፍርስርሶ ወጣ ምክንያቱም ምንድን ነው ብለን ዘላለም ልንከራከረ እንችላለን ደም መፋሰስንና ጥላቻን መዝራትን ለዘላለም ልንቀጥል እንችላለን ግን ምርጫ የለንም ወይ ካለንስ ምንድን ነው ይላል ዴቪድ ሲጠይቅም ሁሉን ነገር እንደገና ሀብሎ ከመድገም በስተቀረ ሌላ ጤነኛ አማራጭ መንገድ አለን በማለት ጸሐፊው ሁሉን ነገር በጥያቄ ይደመድማል ይህ አዋዜ ነው አዋዜ ታማኝነቱ ለወሬ ነው አዋዜን ላይክ ሼር ሳብስክራይብ አድርጎ ሸነት ካደረጋችሁ ደግሞ በሱፐር መሸለም ይችላላችሁ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት መፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያይቀር የሚያገዛለኝ ታ እየመጣ ነው ኦቪድ ቤቶት ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስራ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው ከ200 ብር ጀምሮ ነው የአክሲዮኑ 25 በቅድሚያ ይከፈላል ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቂም ወይም በስልክ ቁጥር 09014151411 ዲደውሉ ወይም ዩ ኦቪድ ቤቶች ባንክ ኮም ላይ ያገኛሉ ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ አፍሮ ሆሊላንድ አስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሳዊ የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናች አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራችን በማስጎብኘት ይዋሉላቸው ይለታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርሶ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር ከውጭ አገር ለምትደውልልን በዋትሳፕ አፍሮ ሆሊላንድ የጉዞ ወኪል